ዜና ደሴ ሰላማዊ ሰልፍ ወጣለች፣ ድምጿን አሰምታለች። ስለ ቤተ ክርስቲያን ዝም አንልም። ሰላማዊ ሰልፍ ወጣ፣ ከተማዋ ቁጥጥ ብላ አርፍዳለች። አሁንም በመካሄድ ላይ ነው እስከተዘገበበት ድረስ። ሁሉም ኢትዮጵያውያን ይህንን እንደሚያደርጉ አልጠራጠርም፣ ነግበን የማለና ስለዚህ ይህንን እስቲ በጥቂቱ ላሰማ። ሰላም ሽፋ ተጠለ ይፈሳብ ታዛ ወዶት ፈራርስ ጠላት ሸምቋል ተቸው ጉልበት
ከአፈር ደወልቆን ይህክፋስብ ሰንበል በልላት ካንተበ ፍቅር ይጫግባት የኢትዮጵያ ሰላም ሽርፋ ተጠለ ወርሳ ወርታዛ ሀገሬ ሰላም ሽርፋ እየሃድጋ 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 I tell you what to me.